ሰላም ሰላም እንዴት ናችሁ? ወደ ቻናል የበተሰቦች እኔ ደህና ነኝ፣ ፈጣሪ ይመስገን። በዛሬው ቪዲዮአችን ይዤላችሁ የመጣሁት ግራመር ወይም ሰዋሰው የሚባለውን የእንግሊዘኛ ትምህርት ወይም በእንግሊዘኛ ቋንቋ ስርዓታዊ አወቃቀር ወይም ስርዓታዊ ቅንጅት ምን ይመስላል የሚለውን ኮንሴፕቱን ለማሳየት ይዤላችሁ መጥቻለሁ ማለት ነው። ቪዲዮውን እንደምትወዱት እርግጠኛ ነኝ። ለቻናላችን አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። እንግዲህ ግራመር ምንድነው የሚለውን ስናይ grammar is a structure and systems of the language ነው። የቋንቋው ስርዓት ወይም structurally አወቃቀሩ ነው ማለት ነው። or a language in general usually considered as consists of syntax and morphology ነው። እንግዲህ የቋንቋው syntax ወይም ስርዓታዊ structurally focus የሚያደርግ ነው ማለት ወይም consider የሚያደርግ ነው ማለት ነው። grammar is a systems of rules that allows use structure sentence እንግዲህ ሴንቴንስ ለመጠቀም ወይም በአማርኛ አረፍተ ነገር የሚለውን እሱን ስንጠቀም የሱ ስርዓታዊ አወቃቀር እንትን ሩሉ ነው። እሱን ለመጠቀም የምንጠቀማቸው ሩሉ ወይም አላውድ የሚደረግና አላውድ የማይደረገውን ሩሎችን ዲስክራይብ የምናደርግበት ነው ማለት ነው። ግራመር ኢት ኢንክሉድስ ሰቨራል አስፔክትስ ኦፍ ዘ እንግሊሽ ላንጉጅ። ግራመር እንግዲህ ብዙ ላንጉጅ እንግሊዝኛ ላንጉጆች አሉ። በነዛ ሁሉ የተለያየ ግራመር አጠቃቀም ሊኖር ይችላል ማለት ነው። ግራመር ኢዝ ሲስተም ኦፍ ላንጉጅ አው የቋንቋ ስርዓት ነው። ፒፕል ሳምታይምስ ዲስክራይቢንግ ዘ ግራመር አስ ዘ ሩል ኦፍ ዘ ላንጉጅ። ብዙ ጊዜ ሰዎች ቋንቋን እንትን ግራመርን የቋንቋ ሩል ነው እያሉ ይጠሩታል ማለት ነው። ስለዚህ ይሄ የቋንቋ ሩል ምን መሰረት በማድረግ ነው የቋንቋ ሩል እያሉ የሚጠሩት? ፓርትስ ኦፍ ስፒች ንግግርን መሰረት በማድረግ ክሎዝን ፓንክቾች እና መካኒካል ኦፍ ላንጉጅ የሚሉት እነዚህን ነገሮች መሰረት በማድረግ የግራመር ወይም የቋንቋ ሩል ነው እያሉ ይጠቀሙታል ማለት ነው። ፓርትስ ኦፍ ስፒች ለምሳሌ የምንለው ቨርቦችን፣ አጀክቲቮችን፣ ናውን፣ አድቨርቦችን፣ ፕሪፖዚሽን፣ ኮንጀክሽን፣ ሞዲፋየር እነዚህን እንዴት አድርገን ነው የምንጠቀማቸው የሚለውን በግራመር ስርዓታዊ ሩል ምክንያት ያው እናሟላለን ማለት ነው። ክሎዝ ኖቹን ኢንዲፔንደንት እና ዲፔንደንት ክሎዝ የሚሉትን ነገሮች አሉ። እነሱን ምን አይነት እንዴት ነው የምንጠቀማቸው፣ በምን አይነት ታይም በምን አይነት ኮንዲሽን ነው የምንጠቀማቸው የሚለውን ይህንንም ሁሉ ግራመር ፎከስ ያደርጋል ማለት ነው። ፓንክቹዌሽን አጠቃቀማችንም እንደዚሁ ግራመር ፎከስ ያደርግበታል ማለት ነው። ላይክ ኮማ እንደ ሰሚኮሎን ይላል። ለምሳሌ ኮማ በምንጠቀም በሰሚኮሎን ብንጠቀም በግራማቲካሊ ፎልስ ነው ማለት ነው። ስለዚህ መጠቀም ያለብንን ነገር መጠቀም ባለብን ቦታ ላይ መጠቀም አለብን ማለት ነው። መካኒካል ላንጉጅ ማለት ላይክ ወርድ እንደ ሴማንቲክ ኤንድ ሴንቴንስ ስትራክቸር፣ እንደዚህ ወርዶች የሴንቴንስ የፓራግራፎች ውስጥ አወቃቀርን የሚያሳይ ነው ማለት ነው። ታይፕስ ኦፍ ግራመሮች አሉ እንግዲህ ፐርስፔክቲቭ ግራመር እና ዲስክሪፕቲቭ ግራመር የሚባሉ ሁለት አይነት ግራመሮች አሉ ማለት ነው። በእንግሊዘኛ ቋንቋ ውስጥ ፐርስፔክቲቭ ግራመር የምንለው ኢት ኢዝ ትራዲሽናሊ አፕሮችስ ኦፍ ግራመር ዛት ቴልስ ፒፕል ሃው ቱ ዩዝ እንግሊሽ ላንጉጅ ዋት ፎርም ኦፍ ዘ ሹድ ቢ ዩቲላይዝ ኤንድ ዋት ፋንክሽንስ ኦፍ ዘ ሹድ ቢ ሰር። እንግዲህ ይሄ ትራዲሽናል አፕሮች የሆነ የግራመር ሲስተም ሲሆን ሰዎች ብዙ ጊዜ እንግዲህ ይሄን የሚጠቀሙበት እንዴት አድርጎ እንግሊዘኛ ላንጉጅ ፎርሙን ይጠቀማል how to use the form of the should be utilize form የሴንቴንስን ሆነ የቋንቋውን ፎርም እንዴት እንጠቀመዋለን and የቋንቋውን ፋንክሽናሊቲውን እንዴት እንጠቀመዋለን የሚለውን ዲስክራይብ የሚያደርግልን ግራመር ፐርስፔክቲቭ ግራመር ይባላል ማለት ነው። ፐርስፔክቲቭ ግራመር is essential as the help of people use formal english speech and formal english ራይቲንግ። እንግዲህ ፐርስፔክቲቭ ግራመር የሚባለው እንግዲህ ፐርስፔክቲቭ ማለት ፐርፌክት እንደማለት ነው። ትክክለኛ ይሄ ለምን ይጠቅማል? ፐርስፔክቲቭ ግራመር ኢሴንሻል ቱ ሄልፕ አለ ፎርም ፒፕልስ ዩዝ ፎርማል እንግዲህ ነው። እንግዲህ ሰዎች ፎርማል የሆነ እንግሊዘኛ ስፒች ወይም ንግግርን እንዲናገሩ ወይም ፎርማል የሆነ ራይቲንግ ስኪልን እንዲያደርጉ የሚጠቅመን ትክክለኛ የሆነ ግራመር ነው ማለት ነው። ፐርስፔክቲቭ ግራመር የምንለው ኤግዛምፕል እንግሊሽ ለስ ኮስዊስ ማስ ነው ነው እንግዲህ ማስ ነው ማለት ሶዲድ የሆኑ የሚቆጠሩ ነገሮች እንትን ነገሮች ናቸው ማለት ነው። ስሞች ናቸው። ለምሳሌ ልንቆጥራቸው ወይም ሶሊድ የሆኑ ናውኖች ወይም ስሞች ለምሳሌ ለስ ሜኒ ይላል አይደለ? ማን የሚለው ነገር ለምሳሌ ሶሊድ ነገር ነው፣ ተቆጣሪ ነገር ስለሆነ
less የሚለው ነገር እንጠቀምበታለን ነገር ግን አሁን fewer የሚል word አለ fewer goes with አለ count noun ይላል count noun እነዚህ example አለ fewer item ለምሳሌ የሚቆጠሩ ነገር ናቸው ነገር ግን mass ያሆኑ ማለት ነው ለምሳሌ ክብደት እንትን weight ይላላቸው mass ማለት solid ያልሆኑ ነገሮች ማለት ነው fewer item ይላል ለምሳሌ ትንሽ አማራጮች ነገሮች ምናምን አለ ይሄ ለምሳሌ እንደ ብር አንድ ሁለት ብለን እንቆጥራቸው ሶሊድ ነገር አይደለም ማለት ነው ስለዚህ አሁን ፊዮር እና ለስ የሚለውን በተለምዶ እኛ በተመሳሳይ ልንጠቀማቸው እንችላለን ተመሳሳይ በሆነ ነገር ነገር ግን ግራማቲካሊ ትክክል አይደለንም ማለት ነው ስለዚህ ለስ እና ፊዮር ተመሳሳይ ቢመስሉንም እዚህ ጋር እንደምታዩት የተለያየ ማጠቃቀም አላቸው ማለት ነው ዲስክሪፕቲቭ ግራመር ምንለው ሲስ ኢስ አ ናቲቭ እንግሊሽ ስፒከር actually take and write and it has no concrete idea of the way of should be structured english he native americans descriptive grammar menalu native english speakers yemitekkamot no actually the writing skill la speech yemitekkamot amalat no it has no concrete idea of the way of should be structured english yetsaputen nager weyim yenagerotun nager perfect የሆነ ነገር አስማስረጃ ነገር ይላቸው እነሱ ግን ይግባቡበታል በተለምዶ ማለት ነው ነገር ግን structure ላይ ደረኩበት ምንም አይነት evidence ይላቸው ወይም guarantee ይላቸው ማለት ነው እንደ መግባቢያነት ብቻ ነው የሚጠቀሙበት ይሄን ቋንቋ ማለት ነው it is not saying how to should be used እንዴት እንደሚጠቀሙት የሚጠቀሙበት ምንም ነገር ብንጠይቃቸው ላይሉን ይችላሉ ማለት ነው ብቻ ግን ይግባቡበታል ነገር ግን formally አይደለም ማለት however it focuses on describing the english language as it is used እነሱ ፎከስ የሚያደርጉት እንግሊዝኛ ቋንቋን እንደሚጠቀሙ ነው ነገር ግን ግራማቲካሊ ፎልስ ነው ማለት ነው it also not saying that here is the right or wrong way of using the language ምን ትክክል ይሆኑ right ይሆኑ አንተን የሚያስረዱበት ምክንያት ምንም ነገር የለም ዝም ብለው እነሱ በተለምዶ ነው የሚግባቡበት ማለት ነው ስለዚህ እንግዲህ ወደ ግራመር የሚባለው ነገር ስንመጣ የእንግሊዘኛ ቋንቋ ስርዓታዊ አወቃቀር ወይም ስትራክቸራል ፎርም ያ ማለት ነው ግራመር ማለት ስለዚህ ለኛ ግራመር የሚባለው ነገር ለማወቅ በመጀመሪያ ባንድ ሴንቴንስ ውስጥ ወይም አረፍተ ነገር ውስጥ ሰብጀክት ኦብጀክት እና ቨርብ የሚባለው ነገሮች አሉ እነሱ መጀመሪያ ማወቅ ይቀድማል ስለዚህ እነዚህ ነገሮች ምንድናቸው የሚለውን እናሳያችሁ ሆነ ማለት ነው ሳብጀክት ምንድነው ሳብጀክት አር ኤ ወርድ ሳት ቴክስ ፕሌስ ኦፍ ኤ ናውን ኢን ዘ ሴንቴንስ ይላል እንግዲህ በአንድ ሴንቴንስ ውስጥ ስም ወይም ናውን የሚባለው ነገር ስም ተክቶ ሊገባልን የሚችለው ማን ማለት ነው ሳብጀክት የሚባለው ነው ማለት ነው ሳብጀክት የሚባለው ባለቤት ወይም ናውን በሚባለው ስም ገብቶ ስራ ሊሰራልን የሚችለው ማለት ነው ሳብጀክት ኢዝ ኤ ፓርት ኦፍ ሴንቴንስ or clauses that commonly indicating a main indicator ያደርገን አንድ subject በአንድ sentence ውስጥ what about and who man ነው ወይም who man እንትን ለማን ነው ወይም man የሚለውን ነገር ይገልጽልናል what performs action action ማን ነው perform ያደረገው ወይም action ማን ነው የተገበረው ብለን ስንጠይቅ በsentence ውስጥ የምናገኘው subject ይባላል ማለት ነው the subject usually comes from before the verb ከበሩ በፊት ቀድሞ ነው የሚመጣው ማለት ነው ኤግዛምፕል ሰብጀክት የሚባሉት ወይም ናውን የሚባሉት ማለት ማናቸው አበበ ይባላል ለምሳሌ የሶስም ሊሆን ይችላል ቡክ ኢቲንግ ነው የማንኛውም ልጅ ሶስም ሊሆን ይችላል ሃውስ ካት ምናምን ኢንሶ እነዚህ ሰብጀክት እየተባሉ ይጠራሉ ማለት ነው ፕሮናውን ወይም ተውላጠ ስም የምንላቸው ደግሞ አይ ማይ ኢት ምናምን የሚባሉት እነዚህ እንደ ሰብጀክት እንጠቀማቸዋለን ማለት ነው እሱ እሷ እኔ ምናምን የሚሉት ነገሮች ማለት ነው በሴንቴንስ ላይ ሲገቡ የሳብጀክትን ባህሪ ይዘው ይመጣሉ ማለት ነው እኔ ኤግዛምፕል ኢትዮጵያ ኢዝ ኤ ቢግ ካንትሪ ይላል ኢትዮጵያ የሚለው የሀገር ስም ነው ስለዚህ ሳብጀክት ነው ማለት ነው ካንትሪ የሚለው ኦብጀክት ገልጾልናል ማለት ነው እንዲሁም ቢግ የሚለው እንደ ቨርብ ነው የተጠቀምንበት ስለዚህ ሳብጀክት ኢዝ ካሚንግ ቢፎር ዘ ቨርብ ያለው ለዛ ነው ከቨርቡ ቀድሞ ነው የመጣው ማለት ነው ኢትዮጵያ የሚለው ሳብጀክት ማለት ነው ቨርብ ምንድነው ቨርብ አር አክሽን ወርድ ኢን ዘ ሴንቴንስ ዛት ዲስክራይቢንግ ዘ ሳብጀክት ኢዝ ዱይንግ እንግዲህ ቨርብ ምንለው አክሽን የሆነ ስራ የተሰራ ስራ ነው አክሽን ይሰራልን ስራ ማለት
ሰብጀክታችን የሆነ ስራ ሰርቷል ምን ስራ ተጠቅሞ ነው የሰራው ምንድነው የተሰራው የሰራው ስራ ምንድነው የሚለው ነገር አክሽን የሚገልጽልን ነው ማለት ነው ኤግዛምፕል ለምሳሌ ቨርብ ምን እንላቸው ኦፕን መክፈት ኢት ኪድ ባይ ምናምን የሚሉት እነዚህ ግራም የቨርብ አይነቶች ናቸው ማለት ነው ስለዚህ እስኪ እንይ ዘ ካት ኢት ኪልድ ባይ ዘ ራት ይላል ለምሳሌ ድመቷ በአይጧ ተገደለች የሚለውን መግደል የሚለው አክሽን የሚያሳየን ምንድነው ቨርብ ይባላል ማለት ኪልድ የሚለውን ተገደለች ወይም ገደለች የሚለውን ቨርብ ያሳየን ማለት ነው ሺ ራይትስ ሌተር ኩዊክሊ ይላል ለምሳሌ ሺ የሚለው ሰብጀክት ነው ራይት የሚለው ደግሞ እንደ ቨርብ የተጠቀምነው ነው ሌተር ኦፍ ኩዊክሊ የሚለው ሌተር የሚለው ኦብጀክት ነው ኩዊክሊ የሚለው አድቨርብ ነው ስለዚህ እዚህ ከላይ ልጅቷ ሌተር ጻፈች የሚለውን ነገር ስንገልጽ የተጻፈው ልጅቷ ሌተር ጻፈች ልጅቷ ምን አደረገች ስለዚህ ስንጠይቅ ጻፈች ስለዚህ ጻፈች የሚለው ነገር ምንድነው ቨርብ ነው ማለት ነው ወይም አክሽን ነው አክሽኑ ራይት አደረገች የሚለው ኦብጀክታችን ሌተር የሚለው ይሆናል ማለት ነው ሺ ዋዝ ዌቪንግ አን አሜሪካን ፍላግ ይላል ልጅቷ የአሜሪካን ፍላግ ዌቭ ያደረገች ነው ወይም ያወዛወዛች ነው ወይም ያንቀሳቀሰች ነው የሚለው ነገር ይገልጽልናል ማለት ነው ስለዚህ ልጅቷ የአሜሪካን ፍላግ ምን አደረገችው ስንል አንቀሳቀሰችው የሚል ተግባርን ያሳየናል ማለት ነው ኦብጀክት ኦብጀክት ማለት ደግሞ ኦብጀክት ኢዝ አ ናውን ኦር ፕሮናውን which describing a verb performing action it feels at the end of the sentence እና መጨረሻ ላይ ነው የሚመጣው ኦብጀክት ምንለው ነገር ምንድነው አክሽኑ የሚተገበርበት ቦታ ማለት ነው ተግባሪ አካል አለ የሚተገበር አካል አለ የሚተገበርበት መሳሪያ አለ ቨርብ የሚባለው ከዛ የሚተገበርበት አክሽን እንደ ቦታ ሰው ያለ ማለት ነው የሆነ ኦብጀክት አለ ማለት ነው instead of the performing the action as the subject usually to object receiving the action or in the usually form the verb ነው እና ምንድነው በጨረሻ ነው ብዙ ጊዜ አክሽን ነው ሪሲቭ የሚያደርገው አክሽን የሚፈጸምበት ቦታ ለምሳሌ the cat is killed by the rat ይላል ለምሳሌ ራቷ አክሽን እየተፈጸመበት ያለችው ማለት ራቷ ላይ ነው ማለት ነው ስለዚህ ድሪጊቱ ኪልድ የሚባለው አክሽን እየተፈጸመበት ያለው ማለት ነው ራት ከምትለው ላይ ነው ማለት ነው ዘገር ለብሮክን ስቶን አለ ስለዚህ አሁን ስቶን የሚለው እዚህ ጋር ላይ ማለት ነው ብሮክን የሚባለውን ቨን አክሽን ወስደናል ይሄ ብሮክን የሚባለው አክሽን ማን የፈጸመው ስንል ገርሏ ናት ብሮክ ምን ነው ብሮክ የተደረገው ስንል ስቶን ነው ስቶን የሚባለው ኦብጀክት ላይ አክሽኑ የተፈጸመበት ቦታ ላይ ዘ ፐርፎርሚንግ the professor was created the software ስለዚህ ማን ነው ክሬት ያደረገው ፕሮፌሰሩ ነው ምንድነው ክሬት የተደረገው ስንል ሶፍትዌር ነው ስለዚህ ክሬትድ ያደረገው ክሬት የሚባለውን አክሽን የተደረገበት ምኑ ላይ ነው ማለት ነው ሶፍትዌሩ ላይ ነው ማለት ነው ስለዚህ አክሽን ሪሲቨር ነው ማለት ነው ኦብጀክት ማለት ስለዚህ ዘ ኦብጀክት ስቶን ኤንድ ሶፍትዌር ይላል ከሁለቶቹ እነዚህ ኤግዛምፕሎች የምታያቸው ስቶን እና ሶፍትዌር የሚሉት ኦብጀክቶች ናቸው ማለት ነው ስለዚህ ከዚህ በመቀጠል ቴንስ ምንድነው የሚል የቴንስ ስርዓታዊ አወቃቀር በግራማቲካሊ ምን ይመስላል የሚለውን ማሳያችሁ ይሆናል ይሄ የዛሬው ቪዲዮአችን እዚህ ጋር ላይ ያቆማል በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ